እግዚአብሔር አምላክ በቃሉ ሲናገር ሰው ብቻውን ይሁን ዘንድ መልካም አይደለም እንዳለው ለወጣቶች የተዘጋጀ ልዩ ፕሮግራም ዳዊትም ለሶሎሞን ሲናገር እንዲህ አለው በጎልማሳነት ወራት ፈጣሪን አስብ ልጄ ሆይ ሰው ሁን አለው ከተለያየ የዓለም ብልጭልጭ ነገሮች ወጣቶችን ለማስመለጥ ከሱስ ከዝሙትና ካላስፈላጊ የእግዚአብሔር ልጅነትን ከመያዝ ከዚህ ዓለም እርኩሰት ከእስራት ነፃ የሚወጡበትና በጽድቅ ተጽኖ ለማምጣት ወደምትችሉበት መንፈሳዊ አቅም ከፍ የምትሉበት ለሶስተኛ ጊዜ የተዘጋጀ ልዩ ፕሮግራም ነው። ሶስቱ የሲንግል ወጣት ተግዳሮትና የህይወት መርህ ማወቅ ምን ይጠቅማቸዋል? ከእግዚአብሔር ጋር እንዳያጣላችሁ ይረዳችኋል። ተግዳሮቶች እንደሚመጡ ካወቃችሁ ተግዳሮቶችን እንዴት እንደምታልፉ መረዳት አለባችሁ። ብዙ ጊዜ እንደምታቁት በጎልማሳነት ጊዜ ወይም ደግሞ ፋየር ኤጅ እናንተ ከማግባት በፊት በመትኖሩበት ህይወት ውስጥ ያሉ ያጋንንት ዓለም ሴራዎችንና ፕሮግራሞችን ካላወቃችሁ በህይወታችሁ ሙሉ አትሆኑ። ያላገቡ ሲንግል ሰዎችን ሰይጣን በአላማው ውስጥ ያስገባቸዋል። ሰይጣን በህይወታቸው ላይ የውድቀትንና የጥፋትን ፕሮግራም ስሎ የሚያስቀምጠው አንቺ አሁን በዚህ አሁን ባለሽበትና ባለበት ሰዓት ነው። ዛሬ በኢየሱስ ክርስቶስ ስም በቅድስና እንዳትኖሩ እየሞከረ እንደ አገዳ የሚተፋችሁ መንፈስ ከላያችሁ ላይ ተፈጥፍጦ ይወድቃል። 2016 አንተ የዚች ሀገር ሰው አይደለም እንደምታገባ ከሌላ ሀገር የምትመጣ ሴት ነው። አሜን አሜን አላልኩ? አሜን ብያለሁ። 2016 ፕሮሰስ ይጀምራል። አሜን አሜን። አካባቢውን ሰውን ሁሉ የሚያነጋግር ህይወት መኖር ትጀምራለህ። አሜን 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 አሜን። ወንድሞች ነው ማየው? ወንድም ነው ማየው? እነት ነው? አዎ። ትናገራለች መቋቋም አይችልም። እሷ ከሷ የሚወጣው ነገር ሁሉ መቋቋም አይችልም። ያንቺ ወንድም ከዚህ የተነሳ ብዙ ነውጥ ነው። እኔ አሁን ዳጊያ ቦሶ ፕሮዲያ ያዛት ፍርስ። ታዲያ በዚህ ፕሮግራም ላይ የባርኮት ጊዜ፣ ነፃ የመውጣት ጊዜ፣ የትምህርት ጊዜ ይኖረናል። ይህ የሶስተኛ ዙር የወጣቶች ፕሮግራም ነው። ይህ ልዩ ፕሮግራም በቢሾፍቱ ወንደርሳ አጥቢያ ቅዳሜ መጋቢት 2 ቀን ይካሄዳል። እነሆ በአይነቱ ልዩ የሆነ የሲንግልስ ዴይ ፕሮግራም ለወጣቶች ተዘጋጀ። በዚህ ልዩ ጊዜ በመሪቱ ላይ ቅዱሳኑን በብቸኝነት ወጥመድ ውስጥ ከቶ ያባከና ጨንጋፊ መንፈስ ይመታል ይባረራል። ይህ ፕሮግራም ብዙዎች የሚጽናኑበት፣ ብዙዎች የሚማሩበት፣ ብዙዎችም ከተለያየ ተለምዶች የሚፈቱበት ልዩ ጊዜ ነው። ወላጆች ልጆቻቸውን የሚልኩበት ድንቅ ፕሮግራም ነው። I am holy single. ይህ ያላገቡ ቅዱሳን ወጣቶች የሲንግልስ ዴይ ፕሮግራም ነው። በየትኛውም በዚህ ምድር ላይ ባለ እርኩሰት የታሰሩ ወጣቶች የሚፈቱበት ድንቅ ጊዜ ነው። ሁላችሁም በዚህ ፕሮግራም ላይ በመገኘት ጠላት ሊያጠፋችሁ ካሰናዳባችሁ የጭንገፋ መስመር ልትወጡና ካታ ላይ ወጥመድ እንድታመልጡ ስንል በዚህ ፕሮግራም ላይ ጋብዘናችኋል። ይህ ስለ ህይወት የምንማርበት ያላገቡ ቅዱሳን ወጣቶች የሲንግልስ ዴይ ፕሮግራም ነው። ይህ ልዩ ፕሮግራም ቅዳሜ መጋቢት 2 ቀን በቢሾፍቱ ከማለዳው 2 ሰዓት ጀምሮ በልዩ ሁኔታ ይካሄዳል። ያላገቡ ቅዱሳን ወጣቶች የሲንግልስ ዴይ ፕሮግራም ነው። አድራሻችን ቢሾፍቱ ቀበሌ 02 የተቀቡ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን በዋናው አጥቢያ ወይም ወንደርስ አጥቢያ። ከቀባቱ ወፍረት የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ